የተቀማጭ ሂሳብ ክፈት በሚል ማታለያ የነበረውን ሂሳብ ቁጥር ተቀብሎ ገንዘብ አውጥቷል የተባለው ተጠርጣሪ ከነ ግብረ አበሩ እጅ ከፍንጅ ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። ረዳ ሳጅን መልካሙ ዜና ዝርዝር አለው። በተለያየ ጊዜ ከተለያዩ ቅርንጫፎች ከባንኩ ደንበኛ ሂሳብ ደብተር ገንዘብ አውጥቷል የተባለው ተጠርጣሪ በየካ ክፍለ ከተማ ወረዳ 9 ከሚገኝ አንድ ባንክ ውስጥ ነው ወንጀሉን ፈጽሟል ተብሎ የተጠረጠረው። ተጠርጣሪው እንደለመደው ገንዘብ ሊያወጣ ሲል በባንክ ባለሙያ ጥርጣሬ እንደተያዘ የምርመራ መዝገቡ ያስረዳል። ፖሊስ ጥቆማው ከደረሰው በኋላ ተጠርጣሪውን ከነ ግብረ አበሮቹ በመያዝ ካወጣው 50 ሺህ ብር ውስጥ 22 ሺህ ብሩን በማስመለስ ተጨማሪ ምርመራ እያጣራ እንደሚገኝ የላምበረት አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሚሊዮን ወርቅነህ ተናግረዋል። የግል ተበዳይ መታወቂያን በመቅረጽ ቀጥታ ፎቶ እሱ ላይ በመለጠፍ የራሱ መታወቂያ በማስመሰል ባንክ ከሄደ በኋላ 20 ሺህ ብር አዞ ለማውጣት ስል ነው ቀጥታ በባንክ ሰራተኛ የነበሩት እንዲያዝ የተደረገው። ከዛ በፊት ግን ከተለያዩ ቅርንጫፍ አጠቃላይ 50 ሺህ ብር ወጪ ካደረገበት በኋላ ነው 70 ሺህ ብር ለማድረግ 20 ሺህ ብር ሊያወጣ ስል በማናጀር እንዲያዝ ማን ነው በባንክ ሰራተኛ እንዲያዝ የተደረገው። በዚህ አማካኝነት እኛ ምርመራችን ማጣራት ከጀመርን በኋላ ከዚህ ቼን ጋር ግንኙነት አላችሁ የተባሉት ሰዎች አንድ 5 ሰው ተይዘ እንዲያዝ ተደርጓል። የባንክ ሰራተኞች ደንበኞች ለአገልግሎት ወደ እነሱ ሲሄዱ ትክክለኛ የሂሳቡ ባለቤት መሆናቸውን አረጋግጠው ሊያስተናግዱ እንደሚገባ መርማሪው ዋና ሳጅን ሚሊዮን አሳስበዋል። ከስተመር ሰርቪስ ላይ የሚሰሩ ሰዎች አንድ መታወቂያ ይዞ ስለመጣ ብቻ ሳይሆን መታወቂያው የራሱ ነው አይደለም፣ ይሄን መታወቂያ ይዞ የመጣው ግለሰብ የሱ ፎቶ ነው፣ ምስሉ ላይ የተለጠፈው የሱ ፎቶ ነው አይደለም የሚለው ነገር ሳይረጋገጥ ይፈልጋ ከስተመር ቢበዛበት እንኳን ዝም ብሎ የሰው ገንዘብ ከሰው አካውንት ላይ ቀንሶ መስጠት እንደሌለባችሁ ነው ማስገንዘብ የሚፈልገው። ሁለተኛ በየቦታው የሚከፍቱት የባንክ ሰራተኛ ነን እያሉ ሰዎችን መንገድ ላይ አቆሞ መታወቂያ ተቀብሎ ገንዘብ አካውንት የሚያስከፍቱ ሰዎች አሉ። እነዚህ በዚህ መልክ ነው አሁን ከደብረ ወርቅ ከተማ መጥቶ ወደ አዲስ አበባ ቀይሮ የግለሰቡን አካውንት ጭምር ይዞ መጥቶ ነው የባንክ ሰራተኛ ሆኖ ይህንን ድርጊት ሲፈጽም የነበረውና ለባንክ ሰራተኛ ማስተላለፍ የሚፈልገው አካውንት ሲሰጡ ወይ ደግሞ ገንዘብ ከሰው አካውንት ላይ ወጪ ሲያደርጉ መታወቂያ ስለተቀበሉ ብቻም ሳይሆን የእሱ ፎቶ ነው አይደለም የሚለውን ነገር በደንብ ሳያረጋግጡ የሰው ገንዘብ ማውጣት እንደሌለባችሁ ነው ማሳሰብ የሚፈልገው።